የምገኘው በአፋር ብሔራዊ ክልላዊ መንግስት ሎጊያ ከተማ ነው። በዚች ከተማ አንድ አንጋፋ የኪነ ጥበብ ሰው ይገኛል። ራስን ታስተዋውቅልኝ ለአድማጮቻችን። ብዙ ጊዜ ጠፍተሃል ከአድማጮች። በእርግጥ ዘፈኖች አሉ፣ አንተ ግን ትንሽ ራቅ ብለሃልና ከአድማጮች። እስኪ ዛሬ እንግዳችን ማን ይባላል? እስኪ ራስን አስተዋውቅልኝ። እኔ አለያዩ በሩል ይባላለሁ። ወደ ልጅነት እንመለስ። እስኪ ስለ ልጅነትህ ታጫውተኝ። የት አካባቢ ተወለድክ? ምን ይመስል ነበር የልጅነት ጊዜ? የተወለድኩት አውሳ አካባቢ ከአሳይ ተበታች ሀንደግ የሚባል ቦታ አለ። ንዕን ሀንደግ ይባላል። ሀንደግ ነው የተወለድኩት። አሁን እድሜ ወደ 57-58 እየገባሁ ነው። በልጅነቴ የነበረው ሁኔታዎች እንኳ ባላስታውስም ከዛ በኋላ ብዙ ስላሳለፍን የሚያረሳሳ ብዙ ስለነበሩ ስለ ልጅነቴ እንኳ ባላስታውስም ከሰባዎች ጀምሮ ያለውን አስታውሳለሁ። ወደ ሙዚቃ ከገባህ በኋላ ማለት ነው። አሁን ፎቶ እያየን ነበርና እስኪ ከዛ በኋላ የምታስታውሰውን እስኪ አጫውተኝ። እሺ፣ እኔ ወደ ሙዚቃ አለም የገባሁት በ72 ዓመተ ምህረት ነው። በኢትዮጵያ አቆጣጠር 72 ነው። የአፋር ወጣቶች ማህበር ነበር አሳይ ተመሰረተ። በዛ በማህበሩ ውስጥ ስለ ሙዚቃ የሚሞክሩ ካሉ ተብለን በዛም ጊዜ መቼም ይሄን ያህል አርቲ ችግር የለውም፣ ከበሮ ከተገኘ በብዙ መሳሪያ ነው። ከጅምር ነበር ከሀሁ ነበር የጀመር ነው። በ71 እና 72 እንደውም 72 ነው ተመሰረትን። ወጣት ማህበር ኪነት ቡድን ተባልን። ከዛ ከወጣት ማህበር ኪነት ቡድን ወረዳ ገበሬ ኪነት መሰረትን። የህዝባችንን እያነቀን ነበር። በማሾር በግመል ጭንን በየገበረ ማህበር ውስጥ እየሄድን ህዝባችንን እያስተማር ስለ መሰረተ ትምህርት ነበር። በዛ አካባቢ በዛ ዘመን አካባቢ መሰረተ ትምህርት በሙዚቃ ባቡቢ ባቢቡ አልሑ ክበሪና እያልን በአፋርኛም በአማርኛም አዛን ጊዜ ፊደሉ አማርኛ ነበር የተቀረጸው። እንደዛ እያስተማርን ቅስቀሳ ለገበሬዎች ስለ ትምህርት፣ ስለ ጤና፣ ስለምኑ እያስተማርን ነበር። እሺ፣ በዛን ጊዜ እስኪ የምታስታውሰው አንተ በድምፅ ትሳተፍ ነበር፣ በሙዚቃ መሳሪያ ያንተ ሚና ምን ነበር በዛን ጊዜ? እኔ በዛን ጊዜ አንደኛ በድምፅ ዘፍናለሁ። ሁለተኛ መጀመሪያ ከበሮ ለመልኩ። ከከበሮ ክራርስት ነበርኩ። ክራር በደንብ ነበር የምጫወተው። በኢትዮጵያ ሬዲዮም ይኖራል። በዛን ጊዜ የተጫወት ነው ጫወታዎች። እነዛ ልጆች አሁን መቼም ብዙዎች አልፈዋል። እነዛ ልጆች ከኔ ጋር ብዙ ባንድ ቡድን የነበር ነው የዘፈን ነው። ዘፈኖች እስካሁን አዲስ አበባ ይገኛል፣ ሲተላለፍ አልሰማም እንጂ። እና ደግሞ እኔ በዲራማ ጎበዝ ነበርኩ። ዲራማ ሲሰራ ሲጽፍ ደግሞ በብዛት እኔ ዝንባሌ ወደ ሙዚቀኛ ወይም ሚዚሲያን ሙዚቀኛ መሆን ወይም መዝፈን ሳይሆን መድረስና ትወና፣ በጣም ትወና ይወዳሉ። በባህላዊ ትወና ጎበዝ ነበርኩ እና በእንደዛ ነበር የሚሰራው በሙዚቃም። ወደ ጥበቡ እመለሳለሁ፣ ግን እስኪ ትንሽ ደግሞ ወደ ኋላ ልመልስህና እንደው አንተ ወደ ሙዚቃ ከመግባት በፊት የምትሰማው የአፋር ሙዚቃ ነበረ? ከአንተ በፊት ሙዚቀኞች ነበሩ በአፋርኛ የሚዘፍኑ ወይ ሙዚቃ የሚጫወቱ? በጣም
መጀመሪያ እዚህ አብዮት ስፈነዳ ምንድን ነው ወደ በአውሳ አካባቢ እኔ አሳይታ ነበርኩ። ከሶስተኛ ክፍል ወደ አራተኛ ተላልፈን ካርድ ሳንቀበል ነው ምንድን ነው ደርግ ጦር የመጣብን እና ሱልጣኑ ከአውሳ ወጣ። በዛን ጊዜ ወደ ጅቡቲ ሄድን። የ67 ነው መሰለኝ ነው 67 ደርግ መጣ። አዎ። እና በዛ በዘማቶች መጡ። ከዛ በ67 እኛ በስ ወደ ጅቡቲ ገባን። እና እዛ ጅቡቲ በጣም አርት ያደገበት አካባቢ ነበር። እና ብዙ ደራሲያኖች እነ መሐመድ አላህ ይርሐመሁም ሙተዋል። አንጋፋ ደራሲ አርቲስት እነ መሐመድ አሊ ተልሓ፣ አሕመድ ሐሰን ላዕደ፣ እነዛ ዘፈኖች እያዳመጥኩ ነበር። እንደውም በዛ አካባቢ የወጡ ዘፈኖች በጣም ቀስቃሽ እና ወደ ሀገር ፍቅር የምመራን ልጆቹ አሁን ወድሻለሁ ነው የሚለመዱት። በዛን ጊዜ ወድሻለሁ ሳይሆን ሀገሬ ነው። ደግሞ በዛን ጊዜ ድርሰቱ አቶ ጀማል የሆነው እና ይህን አይባሉ የሚባል ዘፈን ነበረው በሶማሊያ በነበሩ ጊዜ እኔ ላይ ነው መሰለኝ ያወጡት። እናቴ ሀገሬ የሚባል ዘፈን ይህን አይባሉ። ያ እነዛ ዘፈኖች በጣም እያዳመጥኩ ነበር የነ መሐመድ አሊ ተልሓ። በዛን ጊዜ እነዛ ዘፈኖች የሀገር ፍቅር ስሜት ቀሰቀሱብኝ። በውስጥ ስለነበረ ልጅ ነበርኩ። በቃ እነዛ ዘፈኖች የነ መሐመድ አሊ ተልሓ ስተማ አላህ ይርሐመው እነ ሼክ አሕመድ እነ ሃሩን ዳውድ እነ ኢብራሂም ዋይቴ አላህ ይርሐመሁም ሳዳምጥ በጣም ቀስቃሽ ሙዚቃዎች ነበሩ በዛን ጊዜ የሚዘፈኑ እና በዛ የሀገር ፍቅር እኔ በብዛት የፍቅር ዘፈን አልዘፈንኩም። የሀገር ነው፣ ስለ ህዝብ፣ ስለ ጤና፣ ስለ ትምህርት ካልሆነ እኔ ብዙ የፍቅር ዘፈን አላወጣሁም። በደርሰትም አነስተኛ ነው፣ አንድ 10 የሆኑ እንደዛ ናቸው እንጂ ግን ሀገራዊ ዘፈኖች ብዙ አውጥቻለሁ። ያኔ ግን እንደው የጅቡቲ ዘፈን ነበር ማለት ነው። በኢትዮጵያ ግን የአፋር ዘፈን አልነበረም ማለት ነው። በእኛ አካባቢ የለም። በዛን ጊዜ ጀውሀሪ ነበረ፣ አሕመድ ጀውሀሪ። አዲስ አበባ አገር ፍቅር ቲያትር ነው እሱ ነበረ የምሰራው። ግን እሱ ከጅቡቲ ተልኮ ነው ወደ አዲስ አበባ። እሱና መቼም ስማቸውን ባላውቅም አዲስ አበባ ሬዲዮ ጣቢያ ተፈለጉ የአፋር ዘፋኞች። በዛን ጊዜ ከጅቡቲ ተልኮ አዲስ አበባ ነበር እነ ጀውሀሪ የምሰሩት። በእኛ አካባቢ ስማ፣ በዛን ጊዜ በሬኮ 15 ብር ነው። ምን እኛ የሀገር ፍቅር ሁሉም ነገር ችግር ነው የሚያስተምርህ እንጂ በደንብ ጥጋብ ሲኖር እኮ ትምህርት እንኳ አያስታውስም ሰው። ወተት ከቤት በዝቶ በየሜዳ ነበር የሚፈሰው። እና የእኛ አካባቢ ዘፈን በዛን ጊዜ ባህላዊ ነበር። ኩዕሶ ይጫወታሉ ሰዎቹ፣ ባህላዊ ነበር በዛን ጊዜ። እና አብዮት ሲፈነዳ ነው እኛ ትንሽ ወደ አዲስ ዘመናዊ ዓለም ያየ ነው። እና እንደዛ ያን ከማየት በፊት ወደ ጅቡቲ ስንሄድ ከጅቡቲ ነው በብዛት የስልጣኔ ምንጫችን ጅቡቲ ናት። የእኛ ስልጣኔ ምንጫችን ጅቡቲ ናት። እና በዛን ጊዜ ደግሞ እዚህ አብዮት ፈነዳ። እዛም ደግሞ
ጅቡቲ እምቤሎች የሚባሉ በኋላ ከዛ ከጅቡቲ ወጦ ወደ ኢትዮጵያ የገቡ ወጣቶች ነበሩ፣ ነጻ አውጪ ነበሩ። እነዛ በጣም ቀስቃሽ ዘፈኖች ነበር የሚያወጡት። የእነሱንን እየዘፈን ነው የጀመርነው። የአሁን ልጆች የኔ ነው የሚሉት፣ እኛ ግን የነበሩትን ነባር አርቲስቶች አርት ነው መጀመሪያ ዘፈኖች ነው የዘፈነው እና በኋላ ነው የራሳችንን ድርሰት እያወጣን መዝፈን የጀመርነው እንጂ መጀመሪያ የነ መሐመድ አሊ ተልሓ እዚህ የነበሩት የጅቡቲ ወጣቶች የሚልህ ወጣቶች የሚያወጡት መዝሙሮች እያወጣን ነበረ። ከዛ ወደ ኢትዮጵያ እኔ የተመለስኩት 71 ዓመት ተመልሻለሁ ወደ ኢትዮጵያ። አዎ። እና ሲመለስ ወጣት ማህበር ተቋቋሚ አሳይት አፈር ወጣት ማህበር፣ ከዛ የኢትዮጵያ ወጣት ማህበር ጋር ተቀላቀሉ ሲባል እኛ የገበሬ ማህበር ምንድን ነው አው የአፈር ወጣት ሆነን ክነት መሰረትን የአፈር ወጣት ክነት ቡድን ተብለን፣ ከዛ ያ ወረዳ ወጣቶች ጋር ተቀላቀሉ ሲንባል የገበሬ ማህበር ክነት ቡድን ሆኔ፣ ከዛ ከደሴ አንድ ልጅ ደምጥ መኮንን ይባላል፣ አሁን አዲስ አበባ መስቀል ፍላወር አካባቢ በሽግግር ጊዜ ይጫወት ነበር። ናይት የሚጫወት ልጅ ዋሽንግተን፣ አሁን እዚህ እሱ ነው የሚጫወትልኝ። እኔ ከደሴ ያመጣሁት ያ በኋላ ነው እሱን ከደሴ ያመጣ ነው። እዚ ምንድ ነው ያ ሰባት መስርቶ የገበሬዎች ማህበር የክፍለ ሀገር ገበሬዎች ማህበር ሲመሰረት የክፍለ ሀገር ገበሬዎች ማህበር ክነት ተብለን ከየ አካባቢ ልጆች ወደ አዲስ አበባ እና ወደ ደሴ እንዲመጡ ጠየቁ እና እኔ ከነዛ ልጆች ጋር ሄጃለሁ። ሲሄድ እዛ መቅደላ አምባ ክነት ተብለን ተቋቋምን። የወሎ ክፍለ ሀገር ገበሬዎች ማህበር ክነት ተብለን ተቋቋምን። ከነሱ ጋር ወደ ሶስት ዓመት ይሁን አራት ዓመት ይሁን ከሰረፉ በኋላ እኔ የድርጅት ሰራተኛ ነበርኩ። ኤክስቴንሽን ሰራተኛ ስለነበርኩ የገበሬ አባል ካልሆነ የድርጅት ሰራተኛ የሆኑ ይመለሱ ስለተባልን በቃ እኔ ተመልሻለሁ። ከዛ በኋላ እዛ የተዋወቁት ከበሮና ዋሽንት የሚጫወት ልጅ ደምጥ መኮንን ይዤው አሳይተ ስንገባ እንደገና በጣም ሀሪፍ የሆነ ክነት መሰረት ነው። ያ ክነት እስከ ስድስት ዓመት ይሁን ከተንቀሳቀስን በኋላ እኔ ጅቡቲ ገባሁ እንደገና እና ከዛ በኋላ ያ ልጅ ወደ አዲስ አበባ ገባ፣ እኔ ጅቡቲ ገባሁ። እዛ ደግሞ ብዙ ከጅቡቲያን ጋር ሰርቻለሁ። እኔ ጅቡቲ ሲሄድ አንድ ባንድ የሆነ ቲያትር አዘጋጅቶ ልምምዱን ጨርሶን በሆነ እኔ ነገ ከሄድኩ እነሱ ዛሬ እንወርዳለን ብሎ ለመድረክ ላይ መድረክ ከተከራዩት በኋላ እኔ መግባትን ሲሰሙ እኔን ይጠሩኛል። ያ የያዙትን ፕሮግራም ወደኋላ መለስ አድርጎ ምን ብትል ጊዜ ግበልን ነው የምለው። እኔን ስለሚያውቁ ያውቁኛል። እኔ ምንም በዛ ባልሳተፍም በመድረክ ምንድን ነው አስተዋዋቂነት ያልሆነ ዜናቦች ሲላህያ ሲላ ምናምን እያልኩ በጣም ህዝብ ስለማዝናና ከተቻለ አንድ የሆነ ሳምንት አቁመው ለእኔ ከዛ የሆነ
ባርክ ይሰጡኛል ለቲወና የማይረባ ሰው ወደዛ አምጥቶ እኔ እንድሰራላችሁ ካልሆነ መድረክ አስተዋዋቂ እንዲሆንላችሁ እገባለሁ እና በጣም እንትን አይን የከፈትልኝ ጅቡቲ ነው ስለ አርት እዚህ በማህበር ባቢዎች የለመድ ነው እስከዚህ ጫው የለውም ነበረ አንድ ስድስት ዓመት እዚህ አገር በኪነት ከሰረሁ በኋላ ጅቡቲ ሲገባ እኔ በዛን ጊዜ እኔ የምሰራው በጣም ጥሩ ሀሪፍ ስራ ይመስለኝ ነበር ግን ጅቡቲ ሲገባ ምንም የማላውቅ መሆኑን አየሁት እና በደንብ እነ አብደለልን እና እነ ማን ነው አለ የሱ ጓደኛ አህመድ መሐመድ አመንታ የሚባል የነሱን ቃዒዎች እና ዘፈኖች ጊታር አጫዋወት ሲሰማ ምንም እኛ ስንሰራ ነበር ነው ጫውና በርበሬ የሌለው መሆኑን አይቼ እንደገና ስልጠና ወሰድኩ። በዛም ጊዜ ነው በደንብ ስለ ሙዚቃ የተረዳሁት እና መቼም ብዙ ለእኔ አልጠቀመም እንጂ የኔ ስራዎች ለአፋር ህዝብ ጠቅመዋል፣ ለእኔ አልጠቀመም። እና ብዙ ሰራን አስተማርን። ዛሬ ክልላችን የዛ ዘመን ቅስቀሳ ውጤት ነው እንጂ ዘመናችን ካድር የለ፣ ክህነት የለ፣ ባንድ የለም። በዘመናችን እንደ ብዙ ትዝታ ውስጥ ገባንና ቀድም ማንስተል ነበር። በተለይ በትወና በድርሰት ትልቅ ሚና እንደነበረም ሰምቻለሁ። እስኪ መጀመሪያ አካባቢ ምን አይነት ግጥሞች፣ ምን አይነት ቲያትሮች ሰሩ እንደነበር እስኪ ያጫውተኝ። ከአሳይታም ሊሆን ይችላል፣ ጅቡቲ ውስጥም ሊሆን ይችላል። ምን አይነት ድራማና ግጥሞች ነበሩ? መጀመሪያ እንዳልኩ ዘመኑ ስለ መስረት ትምህርት ዘመን ነበር። መስረት ትምህርት በየገጠር እየሄድን ነበር የምናስተምረው። አፋር ህዝብ ከደሴ የመጡ ከዩኒቨርሲቲ የመጡ ተማሪዎች ጋር ሆነን እነሱ በአማርኛ ሲያስተምሩ እኛ በአማርኛ የተቀረጸ ፊደል ነበር በግዕዝ በእነሱ በአፋርኛ እያስተማር ነበር። በዛን ጊዜ ስለ ምንድን ነው ስለ ትምህርት እና አብዮታችን የሚያሞግስ ዘፈን ነበር እና በብዛት በትምህርትና ሀገራችን እናልማ፣ ገበሬው ተነስ፣ እረስ፣ ለእናት ሀገርህን መከተሁን ምናምን ነበር ምናስተምረው። ክራርና ከበሮ እንደምትጫወት ነግሬህ ነበረ፣ ግን እንዴት እንደለመድከው ታስታውሰዋለህ? ክራሩ ከበሮ እንዴት እንደለመድከው ወይ ማን እንዳለማመደ? ወላሂ ሁሉም ነገር አስተማሪ ቢጠፋም ሰው ካሰበበት ይለምዳል። እንዳልኩ ደምጥ መኮንን ከደሴ ከኔ ጋር የመጣው ልጅ እሱ መጀመሪያ ከበሮ እንዲጫወትልን ነበር ያመጣሁት። ወረዳ ገበሬ ማህበር ዋና ጸሐፊ እንዲቀጥሩልኝ አመጣሁት፣ ተቀጠረ። በዛን ጊዜ የእኛ ክህነት ገበሬ ክህነት አባል ሆነ። ከበሮ እሱ ነበር። ክራር ያስተማረኝ አንድ የዳት ባህሪ ልጅ ነው፣ ጌታቸው ጌታቸው ገብረ ዮሐንስ ይባል ነበር እና እኔም ክራር እዛ ዳት ባህሪ ሄደን ቲያትር ስናሳይ በከበሮ ብቻ ስንጫወት እሱ አንድ የሆነ ክራር ይዞ መጣና አጫወተኝ። እኔ የቡድኑ ሊቀመንበር ነበርኩ፣ የኪነት ቡድኑ። በቃ ከዛ ተዋወቅን። አሳይታ ይዤ ሄድኩት። በዛ እሱም ከኔ ጋር ሰርቷል እና እሱ ነበር ያስተማረኝ።
ከዛ በኋላ እሱ ከበሮ የማውቀው ይመስል ነገሩ አንድ ነገር አንተ እስኪ የነና የሰው እንደን ነው ሳትል የራስህን ብቻ ይዘህ ከሄድክ የምጎልህ ብዙ ነው፣ ግን የምጎልህ አይመስለኝም። በቃ አይመስልህም። እና ከበሮም የማውቅ ይመስሌ ነበር፣ ይጫወት ነበር ለአኪነቱ። ግን በትክክል መጫወቱ ደምጤ አጫዋወት ደምጤ ሳገኝ ነው የተማርኩ የለመድኩት። ከዛ በኋላ የሙዚቃ መሳሪያ መጫወቱን ቀጠልክበት? ወደ ዘመናዊ መሳሪያ ገባህ ወይስ በዛውን ያቆመው? አዎ፣ ከክራር ጊታር ያዝኩ፣ ከጊታር ኦርጋን። ግን የሚሰራ ሰው ሳገኝ እኔ ስሜቴ ፍላጎቴ ሙዚቀኛ መሆን አይደለም አልኩ። ግን ኦርጋን ይጫወታለሁ፣ ጊታር ይጫወታለሁ። በራስ ገዝ ጊዜ ከመፈራጋ ከወይዘሮ መፈራ በጣም አንጋፋ አርቲስት ናት። እሷን በጊታር ነበር ምን እኔ ከጅቡቲ አንድ አምፕሊፋየር ይዤ መጥቼ አንድ ጊታር እና እዚህ ደግሞ ተቋቋምኒ አወል ወግሬስ ሸኸወል፣ አሁን ሸኸወል ነው እንጂ ጓዳወል አይደለም። እሱም ይሌ ነበረ የምሰራው እሱ አቋቋምን እና መሳሪያ እንድናገኝ አደረገልን። እዚህ አካባቢ የሆነ ወታደሮች ሲሰለጥኑ ነበር፣ የአፈሮ የራስ ገዝ ወታደሮች። ለነሱ ቅስቀሳ ዘፈኖች እንድናዘጋጅ እኔ አፈር በራ የሚባል አሕመድ መሐመድ አፈር በራ የሚባል አርቲስት አለ። ይሄ አፈር በሪ ሚጋዕል ሜለሃውኪ የሚለው ዘፈን የዘፈነው እሱና አሊ በጥሮስ የሚባል ጊታሪስት አለ። አሁን እዚህ ፖሊስ ጋር ተቀላቀለ። እዚህ እኮ ክህነት መስርተን ነበር። በጣም ጎበዝ የሆነ የአፋር ባህል በሙሉ መድረክ ላይ የሚያሳይ ባንድ እኮ መስርተን ነበር በሽግግር ጊዜ። አሁን ፈርሶ ወደ ፖሊስ ጋር ተቀላቀሉ እንጂ እና ያ ጊታሪስት ሆነን እኔ አፈር በራ አላህ ይርሐመው ኢብራሂም ዋይቴ መፈረ መሐመድ ሆነን እዚህ አቋቋም ንክነት እስኪ አሰብ ራስ ገዝ እንቅስቃሴ እያደረግ እያሳየን ነበር። እኔ በዛም ጊዜ ጊታር ነበር ምችለው ይችል ነበረ። ከዛም አንድ ጊዜ እነ አብራር አብዶ እነ ኩርባቸው ወልድ መርያም ከሀገር ፍቅር እኮ መጡ እኮ ከኛ ጋር እንዲሰሩ። አላህ ይርሐሙ አብዱል ሐሚድ የሚባል ልጅ ነበረ እና አንድ ላይ ሆነን እስኪ አሰብ ዞርን። አብራር አብዶ እዚ የተነሳሁት ፎቶግራፍ አለ። ከሀገር ፍቅር ቲያትር አራት ልጆች ናቸው አርቲስቶች። ሙዚቃ ይችላሉ፣ ይዘፍናሉ፣ ከበሮም ይጫወታሉ፣ ማሰንቆ ምናምን ክራር፣ በጣም ሙሉ አርቲስት የሆኑ አንድ አራት ከኛ ጋር ነበሩ እና አብራር አብዶ እና ሰርተናል። መጀመሪያ ጃዝ፣ ከጃዝ ክራር፣ ከክራር ጊታር፣ ከጊታር ኦርጋን፣ ይሄ አራት መሳሪያ መጫወት ይችላሉ።